የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁ? በዛሬው ቪዲዮአችን በሀገራችን በስንት ሸለቆ አካባቢ ያሉ ሀይቆችን መሰረት አድርገው ከተገነቡ ሪዞርቶች ውስጥ አንዱን ልናስቃኛችሁ ወደናል። ሮዚታ ማሪና ሪዞርት ሮዚታ ማሪና ቢች ሪዞርት ላንጋኖ ሀይቅ ዳርቻ ላይ የተገነባ ነው። ሪዞርቱ በኡቄ ህንጻ ጥበብ ባለሙያ አሻራ ያረፈበት ስለመሆኑ ገና ከደጃፉ ሆነው ቅጽሉን ሲያማትሩ ግርማ ሞገሱ ይናገራል። ለመሆኑ ይህ ሆቴል መዳረሻው ቤት ይሆን ብለው መጠየቁ አይቀርም። ከአዲስ አበባ ተነስተን የአዲስ አዳማን የፍጥነት መንገድ ተጉዘን ሞጆን አልፈን ከሞጆ ደግሞ አቅጣጫችንን ወደ አዋሳ በማድረግ 160 ኪሎ ሜትር ያህል በፍጥነት መንገድ እንደተጓዝን ከባቱ ከተማ 40 ኪሎ ሜትር ርቀት ላይ እናገኘዋለን። በተገድሉ ሮዚታ ማሪና ቢች ሪዞርት ከአዲስ አበባ 200 ኪሎ ሜትር ርቀት ላይ ይገኛል። ሪዞርቱ ዲዛይን እና ውበት ላይ ልዩ ትኩረት ተቸሮት የተገነባ በመሆኑ በደንበኞች ዘንድ ተመራጭ አድርጎታል። ለዓይን የሚማርከው የሪዞርት ያማረ ሬስቶራንት፣ ባር፣ መኝታ ክፍሎች እንዲሁም ማታ በተገልጋዩ ፍላጎት የሃይቅ ዳር ዳርቻ ካምፕፋየር ያዘጋጃል። ተጨማሪ ዘመናዊ ጂም፣ ሳምና፣ ስቲም እና የመዋኛ ገንዳዎችም እየተገነባለት ይገኛል። ሬስቶራንቱ ከ400 በላይ ሰዎችን ማስተናገድ የሚችል እጅግ ሰፊና ምቹ ነው። ባሩ ደግሞ ሃይቅ አጠገብ የተገነባ ስለሆነ ሃይቁን እየተመለከቱ መንፈሶንም የሚያድሱበት ድንቅና ተመራጭ ነው። ሮዚታ ማሪና ቢች ሪዞርት ከተከፈተ ቅርብ ጊዜ ቢሆንም ለተለያዩ ስብሰባዎች፣ ሰርጎች፣ ኢቨንቶች እና ሌሎች ፕሮግራሞችን አገልግሎት እየሰጠ ይገኛል። በሃይቁ ላይ በግሩፕ ወይም ጥንድ ሆነው እንደ ሳይክል ፔዳል እየመጡ ጀልባ እየቀዘፉ ለሚዝናኑ እንግዶች ሮዚታ ማሪና ቢች ሪዞርት ተመራጭ ነው። የፕሮግራማችን ተከታታዮች የሮዚታ ማሪና ሪዞርትን በትንሹ እናስቃኛችሁ። ተከታተሉ።
የፕሮግራማችን ተከታታዮች ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ ቪዲዮ ይዘንላችሁ እንደምንቀርብ ቃል እየገባን ለቻናላችን አዲስ ከሆኑ Subscribe ማድረግ እንዳይረሱ።